የብልጽግና ፓርቲ ከወራት በፊት አድርጎት በነበረው ጠቅላላ ጉባኤ ህብረተሰቡን እያማረረ ያለውን የኑሮ ውድነት ለማረጋጋት መንግስት በቁርጠኝነት እንደሚሰራ አቅጣጫ ማስቀመጡ ይታወሳል። የሚወሰዱም የመፍትሄ እርምጃዎች በሁሉም የሚመለከታቸው አካላት ደረጃ በደረጃ ሊሰሩ እንደሚገባም ጉባኤው ጠንካራ አቅጣጫ አስቀምጦም ነበር። ነዋሪውን ካማረሩት መሰረታዊ ሸቀጦች መካከል ታዲያ የዘይት አቅርቦት እጥረትና የዋጋ ንረት በዋናነት የተጠቀሰ አፋጣኝ መፍትሄም የተሰጠው ጉዳይ ነበር። በወቅቱ በጊዜው የገንዘብ ሚኒስቴር በሰጠው መግለጫ ከጉባኤው ማግስት ጀምሮ 12 ሚሊዮን ሊትር ዘይት በባቡር ተጓጉዞ ወደ ሀገር ውስጥ የገባ መሆኑ ተጠቅሶም ነበር። በመንግስት በክቡር ጠቅላይ ሚኒስትሩ አመራር መሰረት ከፍተኛ ትኩረት በመስጠት አፋጣኝ መፍትሄ እንዲሰጠው ደረጃ በደረጃ ሁሉም የሚመለከታቸው አካላት ወደ አፋጣኝ መፍትሄ መግባት እንዳለባቸው በጉባኤው የተቀመጠ አቅጣጫ ነው። በዚሁ መሰረት በቅርቡ በተለይ የዘይት አቅርቦት ላይ ከአቅርቦት አንጻር እንዲሁም ከዋጋ አንጻር አለመረጋጋት ተከስተዋል፣ የዋጋ መናሮች ተከስተዋል። በዚሁ መሰረት አፋጣኝ እርምጃ እየተወሰደ ይገኛል። 12 ሚሊዮን ዘይት በባቡር ተጓጉዞ አዲስ አበባ እንዶዴ ባቡር ጣቢያ ሲራገፍም ጣቢያችን በስፍራው ተገኝቶ ተመልክቷል። ይህ እንዳለ ሆኖ በወቅቱ በተሰጠው መግለጫ በቀጣይ በሚኖሩ 3 ወራቶች 150 ሚሊዮን ሊትር ዘይት ወደ ሀገር ውስጥ እንደሚገባ መንግስት ቃሉን ሰጥቶ ነበር። ይህ በየወሩ 50 ሚሊዮን ሊትር ዘይት በማስገባት በተለይ በአቅርቦቱ ላይ ያለውን ችግር ለመቅረፍ መንግስት ያስቀመጠው አቅጣጫ እንደነበረም ተጠቅሷል። በቀጣይ ወራቶች በእያንዳንዱ ወር 50 ሚሊዮን ሊትር በማስገባት በገበያ ውስጥ ያለውን የዘይት አቅርቦት በከፍተኛ ደረጃ የምናሳድግ ይሆናል። ፋና ብሮድካስቲንግ ኮርፖሬት ከዚህ በኋላ በጉባኤው ማግስት በተቀመጠው አቅጣጫ መሰረት በየወሩ ይገባል የተባለው 50 ሚሊዮን ሊትር ዘይት እየገባ ነው ወይ ሲል ጠይቋል። በባቡር በማጓጓዝ ከጅቡቲ ወደብ ወደ ሀገር ውስጥ በማስገባት የትራንስፖርት አገልግሎቱን እየሰጠ የሚገኘው የኢትዮ ጅቡቲ የምድር ባቡርም እስካሁን ምን ያህል መጠን ዘይት እያጓጓዛችሁ ነው ስንል ጠይቀናል። ከሶስት ወራት በፊት በተቀመጠው አቅጣጫ መሰረት እስካሁን 150 ሚሊዮን ሊትር ዘይት ወደ ሀገር ቤት በመግባት በዘይት አቅርቦቱ ላይ ያለውን ችግር የመቅረፍ ሚና ይኖረው ነበር። ነገር ግን እስካሁን የገባው 12.5 ሚሊዮን ሊትር ወዲያውኑ ነው ያስገባ ነው። በአንድ ወር ጊዜ ውስጥ ቢሆን በተለያዩ ሳምንታት በባቡር ጭምር አጓጉዘን በፍጥነት የመግባቱ ሂደት ተጠናቋል። በባቡር የተጓጓዘውን ቢሆን የመንግስትን ትዕዛዝና የግል አቅራቢዎቹን ጨምሮ 27 ሚሊዮን ሊትር ዘይት ብቻ ነው በሶስት ወራት ውስጥ ወደ አገር ቤት የገባው። በአጠቃላይ እስካሁን በባቡር የተጓጓዘው ወደ 27 ሚሊዮን ሊትር አጓጉዘን በአዳማና በእንዶዴ ባቡር ጣቢያ አራክፈን ወደሚመለከተው ወደ ተጠቃሚው የተሰራጨበት ሁኔታ ነው ያለው። የገንዘብ ሚኒስትሩ አቶ አህመድ ሺዴ ከጣቢያችን ጋር በነበራቸው ቆይታ እንዳሉት አሁንም ቢሆን በቀጣይ 20 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ለማስገባት ውል መታሰሩን የገለጹት፣ በሚቀጥሉት 3 ሳምንታት ውስጥ ደግሞ 7.7 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ተጠቃሎ እንደሚገባም በሰጡት መግለጫ ገልጸዋል። 20 ሚሊዮን ሊትር ውል አስረን አሁን የኤልሲ እና የአቅርቦት ስራው እየተጀመረ ነው ያለው። ይሄን ከጅቡቲ የምናመጣው ነው በአጭር ጊዜ ማለት ነው። ምድር ባቡርም ቢሆን 14 ሚሊዮን ሊትር ዘይት ለማጓጓዝ ትዕዛዝ መቀበሉን ገልጿል። አሁን በእጃችን ያለ ወደ 15 ሚሊዮን ሊትር የሚሆን ከሚቀጥለው አርብ ጀምረን ማጓጓዝ እንጀምራለን። መንግስት በየወሩ አስገባለው ያለውን የ50 ሚሊዮን ሊትር ዘይት አቅርቦት እስካሁን በግማሽ ያሉን እንኳን ያላስገባ ቢሆንም እድሉን በፍራንኮ ቫሉታና ቅድመ ሁኔታዎችን በማንሳት አቅሙ ላላቸው ኢትዮጵያውያን መፍቀዱን ነው ሚኒስትሩ የገለጹት። ያሉትን ሁኔታዎች ለቀቅ አድርገናል። በፍራንኮ ቫሉታ ላይ የነበረው የአካውንት መጠየቅ፣ የተለያዩ ቅድመ ሁኔታዎች ትንሽ ከፍ ያለ አሁን ቅድመ ሁኔታውን በሙሉ አንስተናል። በፍራንኮ ቫሉታም በነጻ በፍጥነት እንዲገባ የፖሊሲ ማሻሻያ አድርገናል። በዚህ መሰረትም ለጉምሩክ ተጽፎ በጉምሩክ በኩል ሁሉም ማንኛውም ውጭ ሀገር የመኖሪያ ፈቃድ ያለው ኢትዮጵያዊ በአጭር ጊዜ በፍጥነት እንዲያስገባ ተደርገዋል። የተቀመጡ እቅዶችን ለማስፈጸም ከተለያዩ ኩባንያዎች ጋር ውሎችን ከማሰር ጀምሮ በርካታ ስራዎች እየተሰሩም ይገኛሉ። ከምግብ ጋር የተገናኙ ታክሶችን በሙሉ አንስተናል። ከዚህ በተጨማሪ ደግሞ ምንድነው ዲፈርድ ኤልሲ የሚባለውን ከሁለት ሶስት ኩባንያዎች ጋር ተፈራርመናል። እነዚህ ደግሞ ሂደታቸው እንደተጠናቀቀ የሚገቡ ይሆናል። ስለዚህ በተቀመጠው እቅድ መሰረት የግዢ ስራዎቹ የተሰሩ ያለበት ሁኔታ ነው ያለው። መንግስት በዚህ ኮሚትመንት የሚቀጥልበት ይሆናል ማለት ነው።